ዛሬው ተጠያቂ ድምፃዊ ፋሲል ነው። ድምፃዊ ፋሲል አሜሪካን ሀገር የመጣው ለመጀመሪያ ጊዜ ነው። አዎ። የሞከርከው ደግሞ ለስድስተኛ ጊዜ? በሰባተኛው እንዲያረድ ተሳካልኝ። ያረድ ሰሞኑን ምን ሰምቻለሁ? የፋሲል ቪዛና ያረድ ትላንድ ናቸው በሰባተኛው ተሳካላቸው። ልክ ነው የሚባል ነው። ሰጡኛል ብለህ አስበህ ነበር? ለሞክር ተስፋ ይቆርጥ የሰው ልጅ ምሽ አማርካ ተቀላለኝ ነው ግን ነው የኔው ፈላጊ ነው የኔው ዘመረው ተቀላለ ያለው ራስ ጉሩ እና ያው በ6ኛውም ቢሉ በ7ኛው እድሜ ለሽዋ ኢንተርቴንመንት ክብሬ ስፋ ለመዳን ያለም ያው ዛሬ ያገኙ ወገኖች ጋር ተቀላቀሉ። ዛሬ ግን ከዚህ በፊት ምንድነው ያላሟላው መስፈርት ነበር? አረ የለም እሱ ለምንድነው የተከለከለው? እሱን በዳል ያለም የቆ ኢንሴር ነው እሱን ለምንድነው ግን አለቆ ዝም ብዬ ወረቀት ሰጥቷል ትገባለ ሌላ ግዜና ሌላ ግዜና ሌላ ግዜና አድምዱ እኔም ወጥቼ ምናድድ ሪ ማለት ነው። አሁን በሰባተኛው ተሳካ እግዜር ይመስገን። በጊዜው የከፈልከው የኮቴ የከፈልከው ቆጭቶ ያውቃል? አዎ በጣም ብዙ ጊዜ ሆ ሽሽር ወደ 6 ጊዜ እኮ ነው ሲጠራቀም እኮ ወደ 10 ሺህ ሳይገባ ይቀራል። ታዲያ ለዘፋ ይከብዳል ብለህ ተዘፋ? እኔ አልዘፍንም አገር ቤትም ብዙም የለም ዘፈን ስራው ሞቷል ብዙም ዘፈን የለም በእኔው ደረጃ ከባሉ ግን ከፈል ነበር ግን አይሰጠኝም። ያው ምን አድርነው ተስፋ አይቆርጥም ክርስቲያን ተስፋ አይቆርጥም። በሰባተኛው እንዲያረድ ትል ተሳካልኝ። ጥሩ ነው። አሜሪካ አሁን ገብተህ እንግዲህ አንድ ሳምንት ሆኗል። አዎ። ይወድርከውና የጠላሁን ነገር ሲነገር መጀመሪያ ምንድን ነው የወድርከው ከአሜሪካ? አረ ህዱ አላሰራራችሁ ከተመቱን አሰራራችሁ ዶል በቃ ተቀላላ ምለ የጠላሁ ምግብ ላይ አበሻ እንጀራ ማለት እንጀራው እየተላከ ከእጅ ጋር አይላቀቅም እንደ መከራ ነው እንጀራው። ዘረፋ መርካ ገና ነው ገና እኮ በቀደም ነው አንድ ቦታ የሰራው ቺካጎ የሚባል ቦታ። ቺካጎ እንዴት ነበረ? ሸጋ ነበር። እንደ ማይክል ጃክሰን አሉ የሚሆኑ ሰዎች የእኛ ገር ሰው ጠቅላላ የጎንደሩ ማይክል ጃክሰን። አዎ በቃ ገና ስወጣሪ ወይ ይላል ብሎ እኔም ደስ ይለኛ ተመስገን ጊዜ ለአምላክ አይቀርበት ለእግዜር አይቀርበት እኔንም ለዚህ አበቃኸኝ እያልኩ ደስታለሁ አመሰግነዋለሁ። ምን ያክል ዘፈን ተጫወት? ኧረ ንጋት በለው ንጋት አምሽቱ እኩለ ሌሊት አልፎ ነገር ነው ሰዓቱን አላውቀውም ግን ንጋት ነው። በመድረክ ላይ የራስህን ዘፈኖች ብቻ ነው ወይስ የሌላም ሰው ዘፈን ተጫወታል? ኧረ የራሴ ምን ነንበሮቹ የኔ መቻልከው ወደ ሰው መደብ እኮ ይልቀሩ የኔ ብዙ አራውና ተልሞልቶ ያውም ግማሽ በቀደም ያውም ግማሽ በግማሽ እንዳለ መች ተነካ የኔው ነምበሮቹ ብዙ ናቸው። እንግሊዘኛ በዘ አሜሪካ መጣውኝና እንግሊዘኛ በዘብ እድሊናት እንድሮ እንግሊዘኛና ነኝ መች አየሩንስ እንዴት አገኘው? አየሩ ትንሽ ሙቀት ይላል አንቲ ገና አሁን ደሞ ክረምቱ ሊገባ ነው አሁን በጋው ነው መደራረብ ነው። ግን የአዲስ አበባ አየር የመጨረሻ ቃጠሎ ነው እየተባለ ነው። ከአዲስ አበባ አየር ይመረል ያው ነው አዲስ አበባ አየር የትኛው አሁን ስንመጣ የነበረው በበጋ የነበረው ልብስ በግንቦት የነበረው አየር ከባድ አይደል? አዎ ከባድ ነበር። ቢሆንም ባዚህ አንተ እዚህ ጥይታለ ትሽሏል ጥይት ስላለ ትሽሏል በጋውም ቢሆን ክረምቱም ቢሆን ትሽሏል የሚታይ ጥይት ነው። ጥይቱ ማለት ጥይት ጠመንጃ እንደምስል ጥይት ወን ያገላለ ጥይት ነው ያው ጥይት ገንዘብ ምን ያክል ነው እዚህ ለመቆየት ያሰብከው? አረ እሱንም መብራነች ብጠቁ እኔ ማለቀው አሁን ገና አልወሰንኩም ማለት ስንት ጊዜ እንደምቆይ። በትንሹ አንድ አመት ቆያለሁ ብለህ ታስባለህ? እሱን እንደ እግዚአብሔር ፈቃድ ነው እንደዛ አስባለሁ። እንደ እግዚአብሔር ፈቃድ እኔ በቃ
تجني فاسيل تجني نسيت أي كلام يبال ب عرسو تزفر مكنيات تجني نسيت أي كلام يبال وريسم قرالتي منار الجيم تيك هو ملي هل تيك مني برجع تجني نتملي سال عاو بدمج عاو دم ليه بدم بعاري نملي ساله قم مشندونا لو قوم يجمر كوكاسي تاولو يسرع هلو كوكاسي كتاون كاسيت يسرع يسرعون يا موازن يلم يسرعون استوون عندنا زي ما رشالو مودي جناني جنال تجمعهم كو جنارو أسكالي يا رسول جنابزو التجمع يا مركزون ناني كو ألت تجمعهم جنا جنال تيجينهم كو استي سلا أسكالي يبلا يسلم تبلا زفن توداي زفن نت ب سموا هو عالم عالمي سموا هو عالم عالمي سموا هو عالم عالمي سموا هو عالم عالمي قوتالش وادمي بلاتما سموا حابكالش كندر سموا فارتاي نقلا سموا حابكالش كندر سموا فارتاي نقلا مارنا ولا لا بلاتما قدامو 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 عقر مالت قاينت كنفاس موجو سو مالت قندري أبونا قرنياو عقر وقرا الباتو شنكورتو تلبوم تزالي ياي دلهوتو ياي دلهوتو عرررررر عرق ندمنش رورورورو شرورورورو عقرو قرا يم تفلاو قفس قرن ميادر قنيال يجوال سالس عرق ندمنش رامين تماتين عانش توجوالش رامين تماتين عانش توجوالش لزر جارس كدار لم تانجران دالش አረግ እንደምነሽ ነው ትርሴን ከላይ ከላይ መሪ ላይ ያለሽ አስካል የበላይ አረግና ናይ አረጋንቺ የጓ ዳኛውም ሲመኛት መስለነው ሲመኛት ደስ የቀልብሽ ሱመሬ ላገኛት አረግና ናይ ነህና ናይ በለው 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 አራገር የበለው መሬ ላይ ያለሽ ዋንጀቴን በላሹ ነሚሉ ያስካልየ ነጣቱ ልድም ቲያትር አላየሁ እዛ ላይ ሰርቼ ነበር እዛ ላይ የሆነ ስሟ የሩስ ነው የቲያትር ስሟ ደግሞ አስካልየ ነው ለሷን እዛ ላይ ምሽቴ ነውና ምሽቴ እንደ ምሽት ሆና መሰረው ሷነች يروس تبارا لتشاول قلت أباري قلت أباري لسوا يتزفنن لسوا دستال دستي قلب يسو منا مري لها قنيات مبالو دستالي يمين مسارو ذالي لسوا يزفن كتنو فاسيل ببزاتي يميزفنو يقندر بحالاو يزفنو يليلو تشن بحالاو يزفنو بتنشون يسارو ويبنمو بيبك اوني اكلال سارا مبال نقراد من اكلونت نقلت اسوال አለኩ አለኩ ጎጃም አለ አልሰማው እንደሆነ እንጂ እኔ አልበም ላይ ወሎም አለ ጎጃም አለ የሸዋም አለ አዎ ጎንደር ፈረክት አበዛሉ ደሞ እንደ መብት ደሞ ዘፈኑም ጥሩ አርገም ዘፈኑ ጎንደር ነው አዎ ጎንደርም በጣም ነው የምወደው ምለ እኔ ተነክጨበታለሁ በጣም ነው ዘፈኑ በቃ ደስ ይለኛል ጎንደርኛ ዘፈን ግን አዎ በደንብ እንጂ ወሎንም ጎጃሙንም እሾውንም እኔ ማልችለው ምንድነው ዘመናዊ ዘፈን ነው ዘመናዊ ዘፈን እኔማ አልመክረው ስማይ መከረኝ በቃ የባህል ዘፈን ግን በየአይነቱ ስለዋል ያውም ስለሆነ ከስሜት ነው ብለው ተግራለ እሾውንም እንደሾውነቱ ጎጃሙንም እንደ ጎጃምነቱ ወሎንም እንደ ወሎነቱ በቃ ከባህላዊ አቀንቃኞች ወይም ዘፋኞች ውስጥ ላንተ
አሪያ ሆነኛል ብለህ ምታሰው ማን ነው? ይርጋር ባለ ባህሩ ቀኝ አበበት ሰማ ከዚህ ከ በየ ስቴቱ ሄደ ከመታቀርበው ዝግጅት ባሻገር እዚህ ሆነ ካሴት ምትሰራ ይመስላል ወይ ካሴት ስራዎችን ወጥናል? አዎ አስቤያለሁ። አቀናባሪዎችን ስቱዲዮ ወይም ለማግኘት አቀናባሪዎችን አቀናባሪዎቹ አሁን ልክ ነው ይከብዳል። እዚህ ሀገር ነው ካሴት መስራት ይከብዳል። ግን እኔ በብዛት ዜማና ግጥም ራሴ ሞክራለሁ። እንደገና አቀናባሪ ደግሞ አሁን ሄኖክ ነጋሽ አሁን በሰሞኑ ይገባል ተብሏል። ስለሚገባልኝ ይመስለኛል ለእኔ ችግር አይኖርም። የሚቀል ይመስለኛል። ኢትዮጵያ ውስጥ አሁን ካሴት ለዘፋኞች በጣም አስቸጋሪ ሁኔታ? አዎ በጣም በጣም የኮፒራይት ችግር አለ። እንዲሁም ደግሞ ሰዎች አሁን አዳዲስ ካሴት ከመግዛት ይልቅ ወደ ድሮ ተመልሰው የድሮ ነገሮችን እያዳመጡ ነው ያሉት። አዎ። እና ወደፊት የዘፋኞች እንጀራ ምን ደረጃ ላይ የሚሆን ይመስላል? አስቸጋሪ ነው። እንደ እድሉ ነው እንግዲህ የሚያቆምም አለ የማያቆም አለ። በዚህ ሁኔታ ከባድ ነው። አንደኛ ፍላሽ ኮፒራይት ምናምን መጥቷል፣ ሊታወጅ አልቻለም። የእኛ ሀገር ህግ፣ የሙዚቃ ህግ በኢንተርናሽናል አልገባችም ይመስለኛል። እና ብዙ ችግር አለ። ግን እንደዛም ሆኖ ያው የሚሰራ ይሰራል። አቅም ያለው እየወጣበት ይሄዳል። ብዙም የሚታይ ነገር ተስፋ አስቆራጭ ነው በሙዚቃው በእንደዚህ ሁኔታ ቀጠለ። ስለዚህ ምን ይሻላል? መፍትሄው ምንድን ነው ብለህ ታስባለህ? መፍትሄው አዋጁ እንዲታወጅ፣ እንደገና ህዝቡም ደግሞ እኛ እንዲያበረታታ ምለ ኦሪጂናል ቢለመድ እኮ ኦሪጂናል ካሴት እንዲገዛ ማድረግ ነው። በዛን ጊዜ በፊት 13 ብር አንድ ካሴት ይሸጥ ነበረ። ዛሬ ግን እነ ፍላሽ መጡ፣ ኮፒራይት ተባዛ ምናምን። ስለዚህ አሜሪካን ሀገር ለባለሙያ በጣም አይመችም ይባላል። ለባለሙያ እኔ በአሜሪካን ሀገር ላይ እንደ አታሶሽን ግና አላየሁትም። ዞር ዞር ብዬ ሳየው አርቲስቱንም ሳየው አኗኗሩ ሳየው ነው እንደ ማውጋት የምችለው። አሁን እኮ አላየሁትም ገና አንድ ሳምንት ሞላ። ዛሬ በአንድ ሳምንት ውስጥ መገምገም አይቻልም። አይቻልም። አይተህን ያው ሌላም ስራ ይሰራሉ ነው የሚባል እንደ ወሬ የተሰሙ ዘፈንም አልፎ አልፎ ነው። ሌላም ስራ ተገኘ እንደሱ እንድርግ። አሁን በሜሪላንድ ውስጥ ማለት ነው አንድ አርቲስቶች የተለያዩ አርቲስቶች አንድ ቤት ውስጥ አርፈዋል። እሺ። እና ከእነሱ ውስጥ ጋር ያላችሁ ግንኙነት ምንድን ነው? እንዴት አይነት ነው? መጥቷል፣ ብዙ አርቲስት መጥቷል እዚህ ዘንድሮ። እድሜ ለሸዋ ጥሩ ነው። ቪዲዮ ላይ አንድ ቪዲዮ ክሊፕ ላይ ያቀረብካት ገጠመኝ ነበረች። እንትሩን የወሰደብህ ስልኬን ስልክህን አውግቻለሁ እኮ ሳለ ላውጋል ደግሞ እንደ ያው አድናቂ ነው ብሎ መጣ። አማሪካ መጥቼ ነው የሚለው ሰውዬው። አድናቂ ነው የምነገራችን ላይ አማሪካ መጥቼ ብሎ አንተና ሳበለውን ካሴት ላስፈር እና በቃ መቼም አይኑማ አስትላል ልቤ ስልብ ነው ነው አርጌም ወድ ይለኝ አራ ትልቅ ሰው በጣም ይወደኛል ትልቅ ሰው እያልኩ አምሽተን ሲሸልመኝ አመሸ፣ ሲያዝናናኝ አመሸ። አንድ ቤት ሁለት ቤት ከሀረር ሞሰብ ስንደርስ ለእናቱ ደውሎ ሄሎ ማሚ፣ ከዛ ከምትወጁ አርቲስት ከፋሲል ደሞዜ ተቋረጠ። ኧረ ተቋረጠ መከራና እንከደውላችሁ ይህን ስልክ ለእናቱ አሉ እያለ ወረደ ቆልቆል። ጥላት ልም ይበልልም በጠብቅ ወይ ጥሯ ልጅ ጠረች አንቺ እዚህ ነበረ ሰው ስልክ እያወራ ወረደ። በቃ ትንሽ ቆይቶ ሲደወለት ጥሪ አይቀበልም ቴሌፎኑ ለጊዜ ጥሪ እና አድናቂው ነኝ እኔ እሱን አሁን ተርጓል። በወቅቱ አሁን እንደ ኢንተርቪው እንደ ቀልድ ያው
ይችላል አንተም ልታየው ይችላል በወቱ ግን እኔም በተይ ጥሩ አልነበረ ስትረብር ያን እየተገዛ ኦ 400 ዶላር በእኛ መተውስቲ መተውኮ ያውኑ 8000 እኮ ያ ደሞ ለኔ በጣም ያውኑ 500 ነው የተገዛው ያውኑ አዲስ ያስከው ይሰባት ሰባት አይፎን 5 750 750 አይፎን አንደኛው ነው አሉ ተቀላልና አንደኛው ነው አንደኛው የሚባል ተቀላላ ስልኩማን ይምን እንደ እንድቻርገ እንደ ፈርሽ ይጆአሉ አው አይወል አንደኛው ነው እንደ ፈርሽ እንድቻርገ ይጃታሉ ከካምፓኒው የገዛ ሀሳው ላይም አይደለ አንደኛው አይፎን 5 እንዴት ናችሁ እንዴት ሰነበታችሁ አማርካ ለለኝ ተመሽቶኛል በጣም በእንግሊዝኛ How are you? I'm fine. Fine. Except you, I'm very well. I'm fine. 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 What dog? Si tergum yemoqaw shar mil. Arara. Fulful yihin anta falo uni yemenim alalo mihin. Ima le yemoqaw shar tabalal indi ant. Noral indi. Ala melsoz. Ara hot dog betam turu mitafet. Kurshim kurshim khafle ara ndo nda cherso. Afarso nda cherso. Ye ye ye. Aman khafcha begivlay bengizenya le gena no. Gena altzuawwarim yalle makara to. ካርት ቱጋር ከዚህ ጋር በቃ እንደ ድንቆሮ ነው በእጃችን ነው እያበለከት ነው ቀድም ቆርሰ ልንበላ አንድ ፈረንጅ ቤት ገባን ይሆንጎን የሱን ኋላ እንግሊዝኛ እንግዲህ ያቺ ፈረንጅ ያለችውን ትላለች በርገር ሳንዱች ስዊስ ሳንዱች ስሪ ኦኬ አልነ ገባት ቱ ኮካ አልነ ሚ አለ ካሳውን ኖት ኮካ ወረር እንዴ ወረር ምንድነው ለካ ዋተር ነው ሲባል ተሰምቷል አይ ወረር እንዴ እንዴ ወረር ይገባኛል ካሲ ወረር ምንድነው አይ ወረር መዋ ነው እኮ ፈረንጆቹ እንዴት እንዴ ገባኝ አመታ ሰጠችው እሷ ግን ገብቷት አመታ ሰጠችው ወረሩ ገብቷት አመታ ሰጠችው አውስትራሊያ ፕሮሞተሩም አንድ ቃን ግዛ እንደነገ ወዲያ ልንበር ነው ቃን ግዛ ብለን ቃ ሴል ሴል ምል ተጥፎበታል ተቀላላ አዛ ገባንና ጃኬት ጠይቅ 500 ዶላር 110 ሺህ ጫማ አስጠይቅ 400 ዶላር 108 ሺህ ምንም አትምተዋለ ይመተዋለሁ በእኛ እኮ እየመተውራ አንተ እኮ ቃኑ ሙሉ ስንዞር ዋለ አንተ ምን ያስገባኝ አልኩት እንዴ ሲል ነው ተቀላላ ሲል ተጠፈበታል የቀነሰ ነው እንጂ እኮ ጥሩ ቦታ ነው ገባ እንደው ስሙ ቤቱ ግን ምንድነው ለካ ቦታ ሃይ ፖይንት ነው ይባል ወይ ቦታው ሰው ሃይ ፖይንት አለኝ ማን ሃይ ፖይንት አለኝ አንተ ማን ሎ ፖይንት ማታመጣኝ ሎ ፖይንት ነው የምፈልገው ነው ይብየ ዋላ እሱም ሳቀ አገጠምኝ አውስትራሊያ ኬንያ ደሞ አንደዚህ ስኑ ማረው ይጋዱ ባለ ብዙ አርቲስቶች ናቸው ስንሄድ ባበይ ነው ምን ለውኛ አለፉ አለፉ አለና ጥቁር ሰው ያለ እንግሊዝኛ ባበይን ያዘው አንተ ሽከራል እ ዞር ስል ባበይ ሲይዘው ለማና እሺ ምንድን he's nothing vaccination card አረ መድኃኒዓለም ያዛ የሚሰጣልሽ ኢትዮጵያ ውስጥ ባባላ ባብ ይርጋላዘው ባብ ያልኩት አይት የዚህችንስ ቢጫ ጥቁር አምሳ አልተሰጠህም አልኩት አይ በእንግሊዝኛ አባተን ወለው አለሽ ምቀራይና አረ ባይ this is your famous singer አ ይሁና ታዳ ይሁና ይሁና ይላል አልኩት what shall i do አልኩት i need 10 dollars መዳኔ ለማንሽ ባብ ያልኩት 10 ዶላር ፈልጋለሁ ይላል ነው አረ በእኛ ስንት ነው 70 ብር የዛን ጊዜ 70 ብር ነው
تسبق ورد تركبله هو ما بيصير بزيج ما تاسطي يتو أزداد وتبالج ما تا إن دون نزيف لا يقول نقدر شجرة يشيلت على فلان له ساعتون نيالو قبيونية ساعتون رجمنو ورجمنو أسرازية مساين تا قرسين تا لالو قني ميوت متى واش كنا تمل خان كجرا دملا مل قال يك كجرا شلون جي عند زي بموك يا متى ثال عند زي بتر سمل ك يا متى ثال عند زي بنت عند وقت تامي أنا برا بونت بونت يزي مي الله شو تامير كيان بعير نيو عير م الله شو تبيان زي مي الله شو تبيان بعند زم بمر عالم لرد شوين بتعم مجزاير كفي على مسكنا هنا كربالو بونت هزوي ودادف أرت سبالي هزبنو هزوي ودادف بخبرنا لهم بتاج هزوي ترى وارا بالي ناقدير مسكن كبرو كبرو يصفى زاري بتعم مجزير آه بتعم سلام عليكم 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 قرطون ساقو سيموت نونجين غريه مللجو ستيموت على اللجوم بلا وسنا ينيو تادر ستفلق وتادرنات ستفلق توزواجنات ستفلق دمتينات ستفلق بروموترنات يني باتك علي قمة شاكالينات نعم قدي ولو توام مداني لم يكفلو منم نيه قالبا نيه بدبكو مسيد بارغو مهي دبكو ميسوا نغر زي منم شكري اللوم بما أردل بما أنت بما أم بمشتنت يم هسويش بروموتور فول سيدا ولي جايك هسويش خورنا لدم أت أني أسمع ما شوم مشال شوم دارس كي ما شوي بس هسويش خورنا جمبرو تلا شوالو أني أنا مي فلك سو سواد فلك على بالات من دزام سل دمو بما توزاجنات توزاجا تمسينات تجوينا ليش أفرنن